ሰላም እንዴት ናችሁ? ዛሬ እንደምታዩት በሌላ ቪዲዮ ተከስቼላችኋለሁ። ዛሬ ደግሞ እንደምታዩት ሮዝመሪ አለኝ፣ ዝንጅብል አለኝ። እንግዲህ እነዚህ ሁለቱን አንድ ላይ በማድረግ እንጨምርበትና ከዛ እናፍለዋለን። በደንብ ካፈላችሁት በኋላ ውሃውን ልክ እንደዚህ ከለር ሲሆን አውጡት። ከዛ አንድ ላይ ብርጭቆ አረጉና ተዘጋጁት ለጸሎት ለመቀባት ማለት ነው። ያው እንደምታዩት ጸጉሬ በቃ የለም ሌላ ላይ ግን ደርሶላችኋል። እና መጀመር እንደዚህ ሰርቼ ነበረ። ከዛ ፈታ ልፍታሱ ይሻል እና ደግሞ ሳለጋችሁ ይቅርታ። ብዙ ጊዜ እኛ ዛሬ አንድ ይህን ውድ የሚጠቀምና በአንዴ ለውጥ የማየትን ፍላጎት አደለ፣ እንደዛ አደለም። እንደዚህ በተለይ ለጸጉር ለማሳደግ ብለን ስንነሳ ከምንም በላይ ትግስት ያስፈልጋል። በጣም ትግስት ይጠይቃል። በጣም ደግሞ ከምንም በላይ አንዳንዴ እንዲ ከስታይል ፍላል መውጣትን ይጠይቃል። ለምን ዛሬ ላይ እንደዚህ ተጠቅመኝ ነገር ፍሪዝ አርጌ ሳምንቱን ፍሪዝ አርጌ መቆይ ከሆነ ምንም ነገር የለም። በዚህ በሊ ኢንዳይሬክትሊ ጸጉሬን የጎዳው ነው እጎዳዋለሁ። ደግሞ ለምን ፍሪዙ ይጎዳል። ፍሪዝ ጸጉር ማድረግ በጣም ነው የሚጎዳው። ለዛ እነዚህ ዌሪዎች ነው የምትጠቅመው። በሰው ከቻላችሁ የሳምንቱ አሪፍ ነው በጣም ጸጉረድን ጸጉር እንዲሆናችሁ የምትፈልጉ ከሆነ ለውጥን በአንድ ማየት የምትፈልጉ ከሆነ በየሳምንቱ ትጠቀሙት። ግን አይት በይለን ጸጉር ስታይል ያረፍ በየለ ሳምንቱ አጉት። አንዳንዴ ይሳለቻልም ይከብዳልም ይደክማልም ይገባኛል። ግን ደግሞ ተጸጉር አይለት ጨረስኩ። ልክ እነዚህ ከፈታችሁ በኋላ ጸጉራችሁን ማበጠማ ማያስፈልግ እና ብዙ ጊዜ እኔ እንደዚህ ሆም ሪሜዲ ምናምን ስጠቀም እንደዚህ ነው የማደርገው። ለምን ይገባል ብዙ ታይም ትሬኒንግ ስለሚወስድብኝ እንደዚህ አደረግና ከስር የሆነ ዕቃ አስቀምጥና ከላይ መድፋት ነው ወደታች እደፋበታለሁ። በቃ በደንብ ይታረሳል ጸጉራችን በደንብ ከስር ስር ቁጥራችን ላይ በደንብ ይታረሳል። እስከ ጸጉር ጣፋት ድረስ ማለት ነው ይዳረሳል። እዚህ ያደረጋችሁ በደንብ ማዳረስ ነው ከተቀባችሁ ቀር እና በዛም ልክ ስትጠቀሙ ይህን ውህድ ማሳጅ አርኩት። ጭንቅላታችን ማሳጅ ማድረግ በጣም በጣም አሪፍ ነው። ብዙ ሰርቲፊኬት እንዲያረግ ስለሚጠቅም ለጸጉር እድገት ማንኛውና አንደኛው ነገር ማሳጅ ማድረግ በደንብ ማሳጅ አርኩት። ከዛ በኋላ እንደዚህ ካረጋችሁት በኋላ ወይ አንድ ሰዓት ወይ ደግሞ 30 ደቂቃ፣ በጣም 30 ደቂቃ ይበቃችኋል። ግን በጣም ልዩ ካላችሁ አንድ ሰዓት ከዛ በኋላ እኔ ከአንድ ሰዓት በኋላ ታጥቤ ጨርሼ ምናምን መጣሁ ማለት ነው። እንደምታዩት በጣም ሮዝመሪ ውሃ በጣም ወዛም ያደርጋል። ወዝ ይሰጠዋል ጸጉራችሁ። በጣም የሚያምር ነገር ነው የሚያደርገው እና ደስ ይላል። እና ደግሞ ውጭ ቅባታ መጥርሷት ከድርቀት ከምን ትከላከላችኋለች። እና ጸጉራችሁ ላይ ቆዳችሁ ላይ በደንብ ቅባት እነዚህ ብዙ ታካሚ በደንብ ከቀባች በኋላ ማሳጅ አድርጉት። ያው እንግዲህ ማሳጅ በጣም ደስ ይላል። ለዛ ማሳጅ አድርጉት። ከዛ እንደፈለጋችሁ ተመለስታች ከፈለጋችሁትን ነገር አድርጉት። ግን እንደዚህ ወይድ ከጠቀማች በኋላ ኖር ወይ እረፍት መስጠት መቻል አለባችሁ። ለሰባችሁ በሶስት በአራት ናምስሉት። እኔ ግን ለዛሬ ጸጉሬን በጣም ስለማድረግ ስለምፈልግ ምናምን ነገር ፕሮግራም ስላለብኝ ዛሬ እኛው ምኞቱ ፍሪዝ ለማድረግ ነው ጸጉሬ። እና ኖርማሊ እንደዚህ ታጥቤ ኮርሸ ቀብቼ እና ፍሪዝ አድርጌ ከወጣው በጣም የሚያስቸግረኝ በጣም የሚያዛ ጸጉሬ። እና ለዛሬ ምን አሰብኩኝ፣ እንደምታዩት ካንቱ ከርሊ ሄር ለከርሊ ሄር ነው የሚለፈሱ እና ሌቪን ኮንዲሽነር ነው። እና በቃ ኤኒታይም እንደዚህ በዚህ ከተቀለልኩት የሆነ ሳሪ ላበጥሩ ያስቸገር። ለዛ እንደዚህ ለማድረግ ያስፋለን። በጣም ቀላለች። ይህን ለመስራት 10 ደቂቃ ምናምን የፈጀብ እና ትወዱታላችሁ። እነዚህ አረጋች ጸጉራችሁ ፍሬ አርጋችሁ ስታይል ማድረግ ለምን አንዳንዴ መተንፈስ ይፈልጋል። ቆዳችን በጣም መተንፈስ ይፈልጋል። ንዛስ ነገር ሞ የሚያደው ጸጉራችን እና እንደዛ አድርጉት። ስላለ ዛሬ ይሄ የመጨረሻው ሄር ቲፕስ ነው፣ ሄር ስታይል ቲፕስ ነው። እንደወዳችሁ ተስፋ አረጋለሁ። እናም እስከ መጨረሻው እዩት። አመሰግናለሁ ጋበዝኳችሁ።